ድንገት ያላሰብኩት በኋላዬ ረጅም ባትሪ አበራብኝ እና ምግቡን እየሰራ ምናምን ደሞ ሳይው የመብላት ፍላጎቴ በጣም ጨመረ ከተኛበት ወዲያውኑ ንቅት አለ እና በትክክል አየኝ እንደዚህ ነፍሴን ተቀበለ አልኩ እርግጠኛ ነኝ በቃ እንደምሞት አጭር ወደ ጎን ደሞ ሰፊ በጣም ወፍራም ሰውዬ ወደ ቦሳሶ እየተጠጋው መጣ በኢኮሜርስ ኢለርኒንግ እና በ11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል እንደምን ዋላችሁ ውድ የዶንኪ ቲዩብ ቤተሰቦች ከዚህ በፊት በዚህ በዶንኪ ቲዩብ ፕሮግራም ላይ አንድ አንድ የጀመርናቸው ሐሳቦች ነበርና እነዛን ሐሳቦች ለመቀጠል ያው በድጋሚ መጥቻለሁ አብራችሁን ስትከታተሉ የነበራችሁ በሙሉ ላመሰግን ፈልጋለሁ ወደ ሐሳቤ ከመግባቴ በፊት አንድ ሰላምታ ይዤ መጥቻለሁ ከቤተሰቤ ሁላችሁም የዶንኪ ቲዩብ ቤተሰቦች እንዲሁም ይሄንን ፕሮግራም እንተከታተሉ ከመወዳት ባለቤቴና ከመወደው ልጄ ሰላምታ ይዤ መጥቻለሁ ሰላምታውን አድርሻለሁ እንዲሁም የዶንኪ ቲዩብ ስፖንሰሮችን ይህ ፕሮግራም በዚህ መንገድ እንዲቀጥል ትልቅ ገዛ የሚያርጉ ስለሆኑ እነሱንም ለማመስገን ፈልጋለሁ እጅግ በጣም አድርገን እና መሰግናለን ታጠቅ ብዙ ሐሳቦችን ብዙ ቁም ነገሮችን አውርተናል በባለፈው ቆይታችን በክፍል 1 በክፍል 2 ነገር ግን ባለፈው ስር ቤት ቆይታ ስታጫውተን አንድ ያረጋል ስለሚባል ሰው ነግረህን ነበር ነገር ግን እዚያ ውስጥ አንድ ያልነገርከን ታላቅ ሚስጥር ነበር የፍቅር ህይወቱን በተመለከተ ስለዛ ነገር አጫውተን እስቲ ያረጋል ከኛ እንደኛ አስረኛ ነው የታሰረበት ምክንያት ልክ እንዳገባ ከተወሰነ ቀናት በኋላ ነው በ1975 አካባቢ ወደ ግንባር ሄዶ ነበር የደርግ ወታደር ነው ውጊያው ከሻቢያ ጋር ስለነበር በሻቢያ ተማረከና እዛው ቀረ ማለት ነው እዛው ሲቀር ከሞቱ ሰዎች ጋር የሱ ስም ዝርዝር መጣ እና ቤተሰቡ ልጃቹ ሞቷል ተብሎ ተረዱ የታካባቢ ነበር የጎጃም ሰው ቤተሰቡ በሙሉ እርሙን ሲያወጣ ሚስቱ ግን በሚገርም ሁኔታ ይሄንን የመርዱ ሐሳብ መቀበል አልቻለች አይ አይመስልኝም ባለቤት ያልሞተም የሚል ሐሳብ አቀረበችና በዚህ ሐሳቧም ጸናች የሱ ቤተሰቦች የልጃቸው ሚስትና ለልጃቸው ያላትን ነገር በማየት ሊያግዟት ስለፈለጉ ብዙ ጊዜ እንድታገባ በቃ አዘኑን እርሟን አውጥታ እንደገና ሌላ የራሷን ላይፍ እንድትጀምር ሐሳብ ያቀርቡላት ነበር እሷ ግን እምቢ አለች ግን ከብዙ ጭቅጫቃ በኋላ እነሱ ራሳቸው ባል አምጥተው ዳሯት ተድራ የሰርጓ ቀን ያረጋል መጣ እንግዲህ ያረጋል ሲመጣ ምን ሊፈጠር እንደሚችል ድንጋጤው ሊታመን አለመቻሉን ሁሉ እንግዲህ አስበዋው ከዛ በኋላ ከሰርጉ ላይ ተነስታ ሊታገበው የነበረውን ሰው ትታ እየሮጠች ያረጋል ላይ ሄዳ ተጠመጠመችበት ከዛ በኋላ ቤተሰብ መስርተው ልጆች ወልደው የራሳቸውን ኑሮ መኖር ጀመሩ አሁንም ከሚስቱ ጋር እየኖረ ኢትዮጵያና ኤርትራ ተጣሉ ያኒ 8 አመት እዛ አስር ቤት ይያለ ከሻቢያ ጋር ስለነበርክ ስለ ሻቢያ የምታቀው ነገር ሊኖር ይችላል ብለው እንደገና አምጥተው በ90 ብር አሰሩ አራችሁ ያኒ ተገናኛችሁ ማለት ነው እንደዛ በዛ መንገድ ነው የመጣው ለማለት ነው በጣም የሚገርም ታሪክ ነው ነገር ግን እንግዲህ አሁን ደግሞ ቀጥ ብለን የምንገባው ከቦሳሳ ያለውን ህይወትህን ነው ማለት ነው ባለፈው እንደምናስተዋውሰው ቦሳሶ ውስጥ የተወሰነ ጊዜ ከቆየ በኋላ አብሮ ከመጡ ጓደኞች ጋራ ወደ የመን ለመሻገር ወጥን የነበራችሁ ቢሆንም አንተ ግን ድንገት ሐሳብ ቀይረ ወደ ሌላ ሀገር ሄድክ ሀገሩ ስሙ ማን ነው አካሄድስ እንዴት ነበር እንግዲህ ይሄንን ጨዋታ ስንጀምር ስለ ሰው የህይወት መንገድ ህይወት በራሷ መንገድ ናት ከዚህ የፊት ሰው ከሰኞ ወደ ማክሰኞ ይሄዳል ሰው ከመስከረም ወደ ጥቅምት ይሄዳል አልሄድም ማለት አትችልም እድሜው የሚቆጥረው ስለሚሄድ ከዛ በኋላ ከቦሳሶ ገንዘብ የለኝም ማግኘት ደግሞ አልችልም ስለዚህ ያለኝ አማራጭ ገንዘብ ሳልጠቀም የገንዘብ ወጪ ሳላደርግ ከቦሳሶ የምወጣበት የሆነ መንገድ መፍጠር ነበርብኝ ስለዚህ ምን አሰብኩኝ የቦሳሶ ወደብ ላይ እቃ ይዘው የሚያመላልሱ ጀልባዎች አሉ መርከብ አይባሉ እነኚህ ጀልባዎች ወደ ኦማን ወደ ሳውዲ እና ወደ ዱባይ እቃ የሚያመላልሱ ናቸው ስለዚህ አንድ ጀልባ መረጡ ወቅቱ የሙስሊም ጾም ስለነበር ብዙ ፍየሎችና በጎች ከኢትዮጵያ የመጡ ወደ አረብ ሀገር ይሄዳሉ በኮንትሮባንድ መሆኑ ነው ኮንትሮባንድ አይደለም ህጋዊ ናቸው ነጋዴዎች ናቸው ከኢትዮጵያ ገዝተው በሶማሊ ድንበር አሳልፈው ህጋዊ ነው ቀረጥ የሚከፈልባቸው ናቸው በጀልባ ተጭነው ይሄዳሉ ማለት ነው ከነሱ ጋር የሚቆጥሩ አሉ በጎችና ፍየሎችን ጀልባ ላይ ሲያስገቡ ሲቆጥሩ ከነሱ ጋር አብሬ ቆጣሪ ሆኜ እየቆጠርኩኝ ገባው ጀልባ ውስጥና ተደበቁ ስገባ አስረስተታቸው ነው ተደብቃቸው ግርግር አለ አሃ ግርግር አለ ሲገቡ በጎችና ፍየሎቹ ምክንያቱም ሰው ይገባል ይወጣል ብዙ ሰዎች ይገባሉ ይወጣሉ ጀልባው ላይ እና በጎችና ፍየሎች እየተቆጠሩ ደግሞ ይገባሉ አብሬ እየቆጠሩ ገባው ስገባ ማጣራት የነበረብኝ ነገር ነበር ምንድነው ጀልባው የት ነው የሚሄደው ይሄን አጣርቻለሁ ኦማን የሚባል ሀገር ነው የሚሄደው ኦልሞስት ወደ 3 ቀን ይፈጅበታል ለመሄድ ይሄንን ነው አውቄ የገባሁት ሰዓቱ ወደ ማታ አካባቢ ነው ከሰዓት በኋላ ነው ግን አንድ ያላወቁት ነገር ነበር መቼ ነው መርከቡ የሚወጣው ይሄን አላወቁ ስለዚህ ገባውና እንደ በቃ ጭኖ እንደጨረሰ ይወጣል ብዬ ነው የጠበቅኩት እኔ ግን ጭኖ እንደጨረሰ አይወጣም ገብቼ ተደብቄ የሆኑ ብስኩቶች ነገር ይዣለሁ ቁጭ አለ እና ራት ስላልበላሁ ትንሽ ራበኝ ከያስኳት ብስኩትና አንበላው ግን ሳይወጣ አደረ እና ጧት ላይ እንቅስቃሴ ጀመረ ማለት ነው እና እየሄድኩኝ አንድ ቀን ተጓዙ ማንም ሰው አያየኝ ሁሉንም የጀልባ ሰራተኞች አያቸዋለሁ ምን ያህል ሰራተኞች ይሆናሉ ባይኔ ከ10 ምናምን ከ15 አይበልጡ ዜግነታቸው ግማሾቹ ህንዳውያኖች ናቸው ግማሾቹ ደግሞ ባንግላዴሽ ናቸው እና የበላሁት ብስኩት ብቻ ነው ውሃ ይዣል ገባሁ ምክንያቱም ውሃ ምናምን ካያስኩኝ ሊያውቁብኝ ይችላሉ ግምት ስለነበረኝ ስለዚህ ውሃ በጣም እየጠማኝ መጣ ከዛ በላይ ግን የረበሸኝ ምንድነው ከበጎቹና ከፍየሎቹ የሚያመጣው ጠረን በጣም ሆዴን አናወሰ እና በዚህ ሁኔታ ሁለተኛ ቀን ጨመረ ፕሮግራም ምንድነው ኦማን ስደርስ ሰላላ የምትባል ፖርት አለቻቸው እዛች ሰላላ ፖርት ላይ ስደርስ ከመርከቡ ዘልዬ ወርዳለሁ ከዛ ወጣለሁ ይሄን ነበር ሐሳቤ ነገር ግን እዛ ውስጥ አቅም ያነሰኝ ስለመጣ ከመርከቡ እንኳን ብዘል ለመዋኘት አቅም ላጣ እችላለሁ ስለዚህ ግዴታ መብላት አለብኝ በሆነ መንገድ መብላት አለብኝ ቢያስብ ጨልሟል ለሊት ሆኗል እና ሰራተኞች ትንሽ አርፈዋል አንዳንድ ሰራተኞች ብቻ እየተነሱ ቼክ ያደርጓቸዋል እና አንዳንድ ጊዜ በግ ሊሞት ይችላል ፍየል ሊሞት ይችላል ስለዚህ በግና ፍየል ሲሞት ሌሎችን ስለሚረብሽ አውጥቶ ስለሚጥሉ ይቆጣጣራሉ በግም እንዳይተኛ ምናምንም ይቆጣጣራሉ ከተኛም ይረግጡትና ይሞታል ስለዚህ ጥቂት ሰዎች በሽፍት ይሄን ነገር ይሰራሉ አሁን ሰው ሳይ ኩክ የሚያደርግ አንድ ሰው ያለው ወደሱ ተጠጋው ኪችን ነው የጀልባው እና ሰውየው ኩክ ያደርጋል ኩክ ያደርጋልና ምግቡን እኔ ታች ነው ያለሁት ሰውየው ከፍ ብሏል እና ምግቡን እየሰራ ምናም ደሞ ሳይው የመብላት ፍላጎቴ በጣም ጨመረ ምን ላድርግ እና ሰውየው ይወጣል ይገባል ደሞ ብቻው እና ያዘጋጃቸው ምግቦች አሉ ያያዩዋቸው እንደምንም ብዬ በፍጥነት ገብቼ የሆነ ምግብ ይዤ ሎርድ ነው ያሰብኩት እና ሰውየው ይወጣና ልክ ልገባስን ተመልሶ ይመጣል ሲመጣ ደግሞ መለሳል በጣም ርቦኛል እና ከፍተኛ ከፍተኛ ራብ ከመሰማት የተነሳ ምግብ ባገኝ ልጠግብ ምችል እስከማይመስለኝ ድረስ መጥገብ ምን እንደሆነ እስከማላቅ ድረስ ነው ይራበኝ መራብ ብቻ ደሞ አይደለም አጥወለወለኝ ያ ስሜት ከራቡ ጋር ተጨመረና ያልሆነ ስሜት ፈጠረብኝ ስለዚህ መብላት ብቻ ነው ከዚህ ስሜት የሚያወጣ እና ተጠጋው ተጠጋ ይመጣል እመለሳለሁ እጠብቀዋለሁ ታችሁኝ እና ምግብ ይሰራል ምን ያረጋል ምናም ከዛ ልክ ሊወጣ ሲል ደሞ ተጠጋ አሁንም ደሞ ተመልሶ ይመጣል እንደዚህ የጓጓውኝ ያለው ድንገት ያላሰብኩት ኋላዬ ረጅም ባትሪ አበራብ አንድ ሆነስ ተራሩጭ እንደገና ወደ በጉቹማ ማምስገባ ሰውየው ደነገጠ መጀመሪያ ሰው ሁሉ አልመሰለው ከዛ ጠራ ሰዎቹ ምናምን ባትሪ ምናምን ይዘው ፈለጉ አገኙኝ ማለት ነው የመርከቡ ካፕቴን ጋር አቀረበ የመርከቡ ካፕቴን ህንዳዊ ነው የህንድ እንግሊዝኛ ሰርቲ ለማለት ደርቲ ነው ስለዚህ እኔ ደግሞ ያገር ውስጥ እንግሊዝኛ ነው ስለዚህ መግባባት አልቻልኩም እንደራበኝ ነገርኳቸው ምግብ ሰጡኝ በላው የመልክትም ቋንቋ ጨምሬ ምናምን አርጊ በተወሰነ መንገድ ሐሳቤን ለማስረዳት ሞከረ ወደ ሶማሌ መመለስ ስለማልፈልግ ወደ ሶማሌ እንዳይመልሱኝ ሶማሌ ውስጥ ከሶማሌዎች ጋር ተጣልቼ ሊገሉኝ ስለፈለጉ ነው እዚህ ጀልባ ውስጥ የገባሁት ብዬ ሐሳብ ሰጠው እዚህ ጀልባ ላይ መተህ ኦማን መውረድ አትችልም ይሄ እኛን ያስጠይቃል ያሳስረናል ያስጠይቃናል አትችልም እንደዚህ ማለት ነገር ግን ማትረብሽ ከሆነ ሌላ ችግር ማትፈጠር ከሆነ በሰላም መልሰነህ ሶማሌዎቹ ሳያዩ እንድትወጣ እናረጋለን ምትረብሽን ከሆነ ግን ለሶማሌዎቹ አሳልፈን እንንሰጣ ይገሉሃል እነሱ አሉ ስለዚህ ኦማን ለመውረድ ያለኝ እድል ጠበበ ማለት ነው ይሰራላ ወድምትባለው አፖርት ስንጠጋ አሰባሰቡና አሰሩ እንጂ ከዛ አንድ ህፃን ልጅ አምጥተው ጠብቀዋል ህፃን ልጅ ነው በስራ ድቅ መስላለው እያየሁት እንቅልፍ ወሰደ ከኋላ ኪሴ ላይ የጥፍር መቁረጫ ነበርኛ አጋጣሚ ምናልባት ሊያስፈልገኝ ይችላል ብዬ ያዝኩና አወጣሁትና የታሰርኩበትን በጠስኩትና የጄንም እግሬንም ሁሉ ፈታው ከዛ እንዴት ልይልውረድ ከወረድኩኝ ላስቲክ ነው ስለዚህ ቀስ ብዬ ለመውረድ ሞከርኩና ዱብ ስል ላስቲኩ አለ ደረጃዎቹ ላይ አንጥፈውበት ነበር ማለት ነው ላስቲኮቹን ከታች ላይ ነው ያነጠፉት እኔ እንደዚህ ከፍታ ላይ ነኝ ያለሁት እነሱ ከታች ነው አለ ቆም ልጁ ከፍተኛ ማስጠንቀቂያ ስለተፈጠው ከተኛበት ወዲያውኑ ንቅት አለ እና በትክክል አየኝ እንደዚህ ከዛ ተመለሰ ከዛ ቀስ ብዬ ተራመድኩ ደረጃው ጋር ልደርስን እንደገና ነቃ ልጁ ከዛ ሲያየኝ ይሄድኩ ነው ኡ ብሎ ጮኸ እሺ ሲጮህ መመለስ አልችልም እኔ ሰዎቹ አንደኛ ላይ ነው ያሉት እኔ ሶስተኛ ላይ ነው ያለው በሩጫ መውጣት ጀመርኩ እኔ ከሶስተኛ ወደ ላይ ስወጣ እነሱ ከአንደኛ ወደ ታች ሲወርዱ ሁለተኛው ላይ ተገናኘ መውጣበት ደረጃ ላይ ነው ያሉት ስለዚህ ምን ላርግ አማራጭ የለኝም የሆነ ቀጫን ያለ ባህር ዛፍ ነገር አገኘሁና ባህር ዛፉን ይዤ አንድ ሰው ቢጠጋኝ ነገርኩ ምናምን አልኩ በአማርኛ ማለት ነው አማርኛ ቢዘባዘው የለም አንድ ሰው ቢጠጋኝ ነገርኩ በቃ ምናምን መሮኛል እኔ ምናምን አልኩ እና እየሰሙኝ ይተያያሉ ምን እንደምን አይገባቸውም ሰውጆ ለካ የዛ የጀልባው ባለቤት ሰውዬ ኦማን ነው የነበረው ኦማን ነው የሚኖረው እና ደውለው ነግረውት መጣ እኔ እዛው ቦታ ላይ ብገኝ መርከቧ ከፍተኛ ቅጣት ነው የምትቀጣው በዛ ምክንያት ጉዳዩ ማወቅ ስለነበረበት መጣ እና ደረጃው ላይ ቆሟል ሰውየው አጭር ወደ ጎን ደግሞ ሰፊ በጣም ወፍራም ሰውዬ እና ሲቆም ራሱ እንደ ሰፊ ነው እና ወደ ላይም ወደ ጎንም እኩል ይመስላል ከዛ አማራጭ የለኝም በሆነ መንገድ ማምለጥ አለብኝ በቃ ያ ነው እድሌ መስማማት ምናምን አልችልም አይስማሙኝም እነሱ ስለዚህ በቃ የተዘናጋ የሆነ ነገር ካገኘው ምናምን ብዬ እንደምንም ሮጬ ወደ ሰውዩ በቲስታ አልኩና ዳመልጥ ተረባርቦ ያዙ በቃ ያዙ ብጮህ እንኳን ምድር የለም ይዘው ወደታች እንደገና ወጣ ሰውየው በቴስታ ስለመታውት ደረጃው ጋር ወድቋል ያ ነገር ደግሞ በጣም አስቆጥቷቸዋል ከዛ ሌላ ጭነት ራሱ ሳታገኝ ጀልባዋ ተመለሰች በእኔ ምክንያት ማለት ሰዎቹ ሊጥሉኝ ፈለጉ የፓይለት እንጨት ታቃል ፈርጅ የሚቀመጥበት አይነት እንጨት ነውና ያ እንጨት ባህር ላይ ስትጥለው አይሰምጥም ይንሳፈፋል እና እሱ ጋር አሰሩ እጄ እንደዚህ ታሰረ እግሬም ታሰረ እንዴት ነበር ግን ያሰብከው ሊጥሉ እንደሆነ በምን አወቅ አው አሁን መጀመሪያ በቃ ከልክ መርከቧ እንደወጣች የፓይለት እንጨት ላይ አሰሩኝና በቃ አውጡኝ ተሸከመው እና በቃ ምንም አማራጭ የለኝም ማምለጥ አልችልም ምግብ ከለከሉ የሆነ ባንግላዴሽ ደሞ አለ በመሃል ይመጣና ይነገረኛል አና ምስኪን እና ይለኛልና ተደብቆ ያጠጣኝ እንደዛ አይነት ስሜት በህይወቴ ተሰምቶኝ ያቀ ታቃለህ እንደምትሞት እርግጠኛ ስትሆን ሌላ አይነት ነገር ውስጥ ያመነጫ እሱ በራሱ እንደምትሞት ማወቅ ራሱን ይችላል ከሞት አይተናነስም ሞትን ሴንስ ታረጋለህ አዘንኩ ያን ጊዜ ህፃናት የነበሩ የታላቅ ወንድሜ ልጅና የታላቅ እህቴ ልጆች ዝም ብለው በአምሮ የመጡ እና በአምሮ ሲመጡ ልሞት ነው ማለት ነው መሞት እንደዚህ ነው ማለት ነው ምንድነው ማረገው ምናምን ብዬ በቃ አሰብኩ እግዚአብሔር የኔ መጨረሻ እንደዚህ ነው እዚህ ጋር ነው የሚያልቀው ማለት ነው የኔ ነገር ብዬ በቃ እጅግ ውስጤ አዘነ ያዘንኩበት ያሐዘን ልክ መግለጽ አልችልም ሳስብ እንደዚህ እንደተኛው በዚህ ጋር እንባዬ ይወርዳል ምንድነው ማረገው ምን ብዬ ላስረዳቸው እንደዛ ብዬ አስብና ለነሱ አስረድቼ ከዛ ነገር መዳን የምችልበት ምንም ነገር እንደሌለ ሳስብ ሲጥሉ ውሃ ላይ ሶድቅ ማአበል መጥቶ ሲገለብጠኝ ትንፋሽ አጥሮኝ ሲጨነቅ ይሄን ሁሉ በሐሳብ ያስተናግዳል ኢየሱስ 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 ስላል ጭራሽ ሲሰሙኝ አእምሮዬ የተጎዳ አእምሮዬ የተነካ ሰው መሰብኳቸው በቃ ምንም አማራጭ የለኝም እግዚአብሔር ሆይ አሁን ምሞት ከሆነ ነፍሴን ተቀበል አልኩ እርግጠኛ ነኝ በቃ እንደምሞት በጣም የሚገርመው ነገር በኋላ ላይ የገባኝን ነው መነገር በትክክል ልሰማቸው አልችልም ሰዎቹ ህንዳውያኖቹና ባንግላዴሾቹ በኔ መሞት አልተስማሙም ወይም በእኔ መጣል አልተስማሙም እኔ መጣል ከሆነ ሁሉም መስማማት ነበረባቸው በመጣሊ በድምጽ ብልጫ ያወሰናሉ ማለት ነው በድምጽ ብልጫ ብቻ ሳይሆን ምክንያቱም አሁን እኔ በጣልና በሞት ሬሳዬ የሆነ ቦታ ላይ ወጣ እና ሬሳ የሚመረምሩ ሰዎች አሉ ከየት ነው የመጣው በዚህ ቀን ይሄን ያህል ቀን ዋውዝ ቆይቷል በዚህ ቀን የነበሩ ጀልባዎች ነበሩ ንፋስ ቤት በኩል ነበር ሚለው ነገር አጥንተው በሆነ ነገር የሚደርሱበት የራሳቸው የመርመራ መንገድ አላቸው ስለዚህ መጥቶ ፖሊስ ቢጠይቃቸው ካልተስማሙ መገላለጥ ይኖር ይችላል በዚህ ምክንያት እነሱ እርስ በርሳቸው ባለ መስማማታቸው ምክንያት ሳልጣል ቀረ እግዚአብሔር የነኝህን ሰዎች ቋንቋ ደበላለቀና እኔ ተረፈኩ በኋላ ግን ሰዎቹ ምን ፈለጉ ዞሮ ዞሮ እኛ ባንጥለው ሶማሊዎች ይገልብታል ቢዙት እናስረክበው አሉ በዚህ ተስማሙ ቦታሶ መጣ እንደማትሞት ግን ያወቅበት መንገድ እንዴት ነበር ወደ ቦሳሶ ተጠጋው ወደ ቦሳሶ እየተጠጋው መጣ አውጪ ይታያል ማለት ነው ጫፍ ላይ ነኝ ያለሁት ሲሄድ ይሄድኩበት ጊዜ አለ ስለዚህ ያ ጊዜ ቢያንስ በሁለተኛ ቀን መጣል ነበረብኝ በአንደኛ ቀን መጣል ነበረብኝ በዚህ ምክንያት ለሶማሊዎቹ ደውል ሶማሊዎቹ መጡ ፈቱ ታውቃለህ አቧራዬን አራግፌ ከመቃብር እንደተነሳው ሞቼ እንደተነሳው ነው የቆጠርኩት ሶማሊዎቹ ደግሞ ቢያንስ ህገወጥ በሆነ መንገድ ወደብ ገብቶ ሰው ሳይፈቅድለት ጀልባ ላይ ተሳፍሬ በመሄዴ የተወሰነ ጊዜ ያስሩኛል ይቀጡኛል እና ሚል ሐሳብ ነበረኝ ሰዎቹ ፖሊሶች መጡ ሶማሊዎች ብዙ ነገሮችን አያከብዱ እና ምን አርጎ ነው አሏቸው እስሮው ያድርጎ ነው አሏቸው በጀልባ ጠፍታ መሄድ ወይም በመርከብ ጠፍታ መሄድ እስሮው ይባላል ከዛ ተቀበሉ ምን አርጎ እስሮው ነው እስሮው ችግር የለውም ብሎ ወደብ ጋር ደረሱ ይሄዳሉ ዳ ሄድኩ በቃ ምን አልታሰርኩ ምን ማራርኩ እኔ በህይወት መንገዴ ውስጥ አንድ ነገር ሲያጋጥመኝ ስለዛ ነገር ትንሽ በጥልቀት ማሰብ ፈልጋለሁ መጽሐፍ ቅዱስ ሞትን በተመለከተ ብዙ የሚነገረን ነገር አለ ለምሳሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ እቺ ምድር በአንድ ትልቅ ጥያቄ ተወጥራ ነበር ሰዎች ከሞቱ በኋላ ወዴት ነው የሚሄዱት ምክንያቱም በጣም ብዙ ሰዎች ነበሩ በመድር ላይ ነገስታት ውበት ያላቸው ወንዶች ሴቶች እነኚህ ሁሉ ሰዎች ሞተዋል የት ይሄዱ ነው በዚህ ጥያቄ ውስጥ ነበረች ምድር በራሱ ቀላል የሆነ መግለጫ ስንዴ ሲዘራ እነዛ የሚዘሩ ስንዴዎች በሙሉ እንዲሞቱ ነው የሚዘሩት ይበሰብሳሉ መበስበስ በቃ አለቀለት ማለት አይደለም የዛ ስንዴ መጨረሻ ነው ማለት አይደለም ተመልሶ ስንዴው ብዙ ሆኖ ይነሳል ስለዚህ በዚህ አንድ ማስረጃ ማንም ሰው ቢሞት ተመልሶ ይነሳል እንኳን ሰው ስንዴ ይነሳል ስለዚህ በየትኛው መንገድ ያጣናቸው ሰዎች ተመልሰው መነሳታቸው ማይቀር ስለሞት እንደዚህ ተረዳው ስለዚህ ከዚህ በኋላ በሞትም እነሳለሁ ብዙ አልሰጋም እንደበፊት ለማለት ነው አመሰግናለሁ ሴትን መንካት አይፈቀድም ባጠገብ እየሄደች ነውና ልትወድቅ አንሸራተታትና ልትወድቅ ብለይ ቀጨም ማለቆት ያስቆ ኑ ኑ ኑ ምናም ብለው ዲዙን መጡ ስትቀመጥ አንድ ሰው እንደዚህ ይቀመጣል Abeshai Kanes. Am I Chakachaku Banana Mistoch? በኢኮሜርስ ኢ-ለርኒንግ እና 11 የቴክኖሎጂ ዘርፎች ለመስራት የተዘጋጀው አሽዋ ቴክኖሎጂ ሶሉሽን አሁን አክሲዮን እየሸጠ ይገኛል። ህልማችን ለ5 ሚሊዮን ሰዎች የሥራ ዕድል መፍጠር ሲሆን 1 ሚሊዮን ሚሊዮነሮችን ማፍራትም ነው። መላው ኢትዮጵያን አፍሪካን ብሎን ዓለምን በንግድ ማስተሳሰር ነው። በከፍተኛ ቴክኖሎጂ ታክሶ ህዝባችንን ህይወቱን ቀለል የተሻለና የበለጸገ ማድረግም ነው። ምን ይጠብቃሉ? ፈጣኑ የትርፍ ባቡር ላይ ይሳፈሩ ከ10000 እስከ 20 ሚሊዮን ኢንቨስት በማድረግ በፈጣኑ የትርፍ ባቡር ላይ ይሳፈሩ ቀድሚያ 25% ይክፈሉ ቀሪውን በ2 አመት ውስጥ በማጠናቀቅ ተጠቃሚ ይሁኑ ይሎታል አክሲዮኑ በንግድ ባንክ በብርሃን ባንክ በኦሮሚያ ህብረት ባንክ በአቢሲኒያ ባንክ ሁሉም እየተሸጠ ነው በግንባር ከመጡ የካ ክፍለ ከተማ አጠገብ እንገኛለን ወይንም ይደውሉ 0976 0051 00 ላይ በዌብሳይታችንም ashwa.com ላይ ያገኙናል በአፍሪካ ተምሳሌት የሚሆን የቴክኖሎጂ ባለቤት ይሁኑ ashwa technology solution action ማህበር የተፈጥሮ ምክሃይ የሞክ ፍላጎት የከፍታ ጥግ ፍለጋ በህይወቱ ጣውረድ ተፈጥሮ የለገሰችንን ለመቀበል ሁሌም ድካም አለ በህይወት ጉዞ ውስጥ ለነፍሳት በዚህ ሁሉ ሂደት ውስጥ ሁሉም ያልፋል ሌላ ህይወት ገጽታ ይተካል ሁሌም በህይወት ረፍት አለ ለህይወት ጥማት ለነፍስ ወርካታ ቶፑዋ በተፈጥሮ የተራ Lene suna urkata e, ye nafsi utman chae, muhai. Yoha mashagia plastiko chachin, akababi indai veklu, nelsen tekamle na orane. Tupuha. ለነፍስ ወርካታ ቶፑዋ በተፈጥሮ የተራ ለነሱና ወርካታ የነፍስ ህይወት ምንጫዬ ሙሃይ አስደሳች ዜና ከስኪል ማርት የስኪል ማርት ትምህርት ልማት አክሲዮን ማህበር አካል ሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉቅና ባገኘባቸው በማስተርስ ፕሮግራም በፕሮጀክት ማኔጅመንት አናሊሲስ እና ኢቫሉዌሽን አካውንቲንግ እና ፋይናንስ እንዲሁም በዲግሪ ፕሮግራም በአካውንቲንግ እና ፋይናንስ እና በማርኬቲንግ ማኔጅመንት ተማሪዎችን በመመዝገብ ላይ ይገኛል በተጨማሪም በዚህ ኮሌጅ እንዲሁም ከኬጂ እስከ ኮሌጅ ወደፊት በሚከፈቱ ተቋማት ባለቤት መሆን ከፈለጉ የመደበኛ አክሲዮን ከ10000 ብር ጀምሮ እንዲሁም የመስራች አክሲዮን ከ100000 ብር ጀምሮ እስከ 20 ሚሊዮን ብር ባለው አሁኑኑ አክሲዮኑን ይግዙ አክሲዮኑ በየትኛውም አቢሲኒያ እና ህብረት ባንክ ይሸጣል ለመማርም ሆነ አክሲዮን ለመግዛት ከፈለጉ በ0928000333 ይደውሉ አድራሻ አዲስ አበባ እንግሊዝ ኤምባሲ አካባቢ ከምስራቅ አጠቃላይ ኮሌጅ ፊት ለፊት ስኪል ማርት ክህሎት የሚሸመትበት ተቋም ቆይ እንደ እንዳታሳልፉ መቻለከ አንድ ነገር ልንገራችሁ በዶንኪ ቲዩብ ከ10 በላይ ፕሮግራሞች እንዳሉ ታውቃላችሁ ጀግና መፍጠር ድንቅ ልጆች የአንድ ሰውት ለሀገርሽ አብቃሽ ልናገረው የከበደኝ ቭሎግ ቅዳሜ ምሽት ላይቭ ሾው በጓራጉት ሌላስ በሸከቤቱ ሌላስ አዲስ ገጽ ሌላም ገና እንጨምራለን በእናትና ሰብስክራይብ ካላረክ ግን ምንም አይደርስም ብራዘር ለፍተን ነው የምንሰራው ህፃናት ኮላጆቻቸው ጋር ቢያዩት ወጣቶች አረጋውያን ትልልቅ ሰዎች ዳ ሀብታም ሁሉም ቢያየው የማናፍርበት ከ10 አመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው አረ ሰብስክራይብስ ዳርሌ ደግሞ ደውሏ ኪኪን የምትለው ማን ነው እሷን የነካሰው በየሰከንዱ አዲስ ፕሮግራም ስለቂ ደርሰዋል አይገርም ሰብስክራይብ ካረክ አንዳንዴ ነው የሚደርስ እቺ ደውሏና ያ እሷን ቀጭ ካረክ ግን በየሰከንዱ አይገርም እና የዶንኪ ቲዩብ የጎልደን ደረጃ ስፖንሰሮችን ቶፕ 1 ስኪል ማርት አክሲዮን ማህበርና አሽዋ ቴክኖሎጂን በጣም አመስግኑልኝ እና ደግሞ ሌላ አዲስ ዩቲዩብ ከፈትኩኮ ኮሜዲያን ሸቱ መለሰ ኦፊሻል ቲዩብ የሚባል አረ ሰብስክራይብ አድርጉና አበረታቱኝ በዛ ደግሞ ጉደኛ ስራ ነው እዛን ምን መጣው እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ተወዱናላችሁ ማለት ነው እኛም እንወዳችኋለን እድሜ ጤና ሰላም ጸጋ ይስጣችሁ ቻው እሺ ቻው እንዳረሳ ሰብስክራይቡን